የጌታ መንፈስ እንዲለኛል የዘመናት ከርስ ዛሬ ይነሳል ነገራችሁ እንዳይገለጥ ነገራችሁ እንዳይወጣ የዚች ምድር ፖቴንሻል እንዳይወጣ በረከቷ እንዳይወጣ ሸፍኖ ያዘ ትውልድ ተሻግሮ የሚመጣ የእርግማን መጋረጃ ይቀደዳል አትለፍ የሚል አትሂድ የሚል አይሳካልህም የሚል አታፈራም የሚል ደጃፍ ላይ አለ ብድግ በልና ተነስቶ ኢሳያስ ኦዚያ ሲሞት መሸፈኛው ሲነሳ የእግዚአብሔርን ግርማ የእግዚአብሔር ውበታየ የእግዚአብሔርን ኃይል አየ የእግዚአብሔርን ታላቅነት አየ እንዳይ የኦሲያ ክብር ሸፍኖት ነበር እንዳይ ጋርዶት ነበር ምንድነው የጋረዳችሁ ምንድነው የሸፈናችሁ የኃጢአት ሰንሰለት ዛሬ ይበጠስ የርግማን ሰንሰለት ይበጠስ ወንድማችን ኢያሱ ይባላል የመጣው ከፓስኬቶ ነው ከተጋቡ በሶስት አመት ውስጥ ልጅ የለም ትጸንሳለች ይጨነግፋል ትጸንሳለች ይጨነግፋል በቤቴል ቲቪ ቤቷ ሆና ካንተ ጋር ጸለች ጭንገፋ ተመታ ከስምንት ጭንገፋ በኋላ የወንድ ልጅ አባት ሆኗል እግዚአብሔር ሰው ሞታ ሁሉ ነገር ተዘጋጅቶ ልጇ አዋሳ ነው ያለችው ለቀብር ቶሎ ድረሽ ስትባል እናቴ አልሞተችም እንዳቀብሩ ብላ አንተ ጋር ውሃ አጸልያ ከአዋሳ ይዛ መጣች ለቀብር የተዘጋጀ ሬሳ ላይ ደፋች ወዲያው ልጄ ውሃ ስደፋብኝ ኦብኩኝ ዛሬ በህይወቶኝ ላመሰግን ነው አራ ለጌታ ለየሶ ለእይታችን ትላንትና በዘይት ነው የጸለክላት ጡቴን ያመኛል ካንሰር ነው ነው የተባልኩት እባክን እግዚአብሔር ሰው ጸልይልኝ አለች አትሞችም ጡትሽ አይቆረጥም ብለይ ዘይት ቀባሃት እዛው እብጠቱ ዘይት ስትቀባት እዛው ነው የቀለጠው ጌታ ለጌታ ለየሱስ ክብር አምጡ ባካችሁ አንድ የሞት መንፈስ አለ አለቃ መንፈስ ሙሉ ሰውነቷ ላይ የተጠመጠመ ዘንዶ አሳብዳታለሁ ወይ ገላታለሁ ባዶ አርጊያታለሁ ቤቷን በትኛለሁ ጤናዋን መትቻለሁ አርክሚያታለሁ ይላል ጮሆ ይወርቃል ውደቅ